ጠናይስጥልኝ እንደምን ሰነበታችሁ? እንኳን እዚህ ዩቲዩብ ቻናል በሰላም መጣችሁ። ይሄ እንግዲህ ግን በተግባር የተሰኘ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ የህግ ባለሙያ ያልሆኑ ሰዎች ፍርድ ቤት የሚቀርቡበት ጊዜ እንዲሁም ደግሞ ከፍርድ ቤት ክርክሮች ጋር ከመብታቻቸው ጋር በተገናኘ የተወሰነ የህግ ግንዛቤ ለማስጨበጥ የተዘጋጀ የህግ ፕሮግራም ነው። በዚህ ፕሮግራም ላይ እንግዲህ በመካፈል በመከታተል ተቃሚ የህግ ምክሮችና ትምህርቶችን እንደምታገኙ ተስፋ አደርጋለሁ። በዛሬው ቀን እንግዲህ ያዘጋጀሁት ስለ ሰቨራንስ ፔ ተብሎ የሚታወቀው ወይም ደግሞ ስለ አገልግሎት ክፍያ ጥቂት እናያለን። ብዙ ጊዜ ሰዎች ስራ በሚለቁበት ጊዜ ከስራ ውል ጋር በተገናኘ የስራ ውል በሚቋረጥበት ጊዜ እንግዲህ የስራ ውል በተለያየ መንገድ ሊቋረጥ ይችላል። በስምምነት አሰሪና ሰራተኛ ውላቸውን ሊያቋርጡ ይችላሉ። አሰሪው ስራውን ሊያቋርጥ ይችላል በተለያየ ምክንያቶች፣ እንዲሁም ደግሞ ሰራተኛውም ስራውን ሊያቋርጥ ይችላል። በዚህ ጊዜ ሰቨራንስ ፔ መች ነው የሚከፈለው? እንዴትስ ነው መጠየቅ የሚቻለው የሚለውን ነገር ማየት አስፈላጊ ነው። ብዙ ጊዜ ሰራተኞች በሚለቁበት ጊዜ የአገልግሎት ክፍያ ወይም ሰቨራንስ ፔ ሁሉ ጊዜ የሚያገኙ ይመስላቸዋል። በዛሬው ዕለት በዋናነት ማስተማር ወይም ደግሞ መናገር የምፈልገው ነገር የስራ ውል አሰሪ በሚያሰናብትበት ጊዜ ወይም ደግሞ የስራ ውልን በሚያቋረጥበት ጊዜ በማንኛውም ሁኔታ ሰራተኛው የአገልግሎት ክፍያ ያገኛል ወይም ሰቨራንስ ፔ ያገኛል። አሰሪ ስራ ሲያልቅ ለፕሮጀክት የተቀጠረ ከሆነ፣ ለውስን ጊዜ የተቀጠረ ስራ ከሆነ፣ የስራ ሲያልቅ የስራው የተቀጠረበት ሰራተኛው የተቀጠረበት የስራ ካለቀ፣ የስራ ጊዜው ካለቀ፣ ፕሮጀክቱ ካለቀ፣ ድርጅቱ ሲከስር፣ ለምሳሌ አንዳንድ ጊዜ ድርጅቶች ሲከስሩ ሰራተኛ ሊቀንሱ ይችላሉ። በዛን ጊዜ ሰቨራንስ ፔ ወይም የአገልግሎት ክፍያ ሰራተኛው ማግኘት መብት ይኖረዋል። እንዲሁም ደግሞ የስራ አሰሪው በተለያየ ምክንያት የስራ ውልን በሚያቋረጥበት ጊዜ በተናጠልም ይሁን በሰራተኞች ቅነሳ ብሎ በርካታ ሰራተኞችን በሚያሰናብት ጊዜ ሰራተኛው የሰቨራንስ ፔ ወይም ደግሞ የአገልግሎት ክፍያ ማግኘት መብት ይኖረዋል። በሌላው ደግሞ ሰራተኛው በራሱ ፈቃድ ስራውን ሲያቋርጥ 5 ዓመት የሞላው ከሆነ 5 ዓመት አገልግሎት ዘመን ካለው በዛው ድርጅት ውስጥ ተቀጥሮ 5 ዓመት የስራ ልምድ ካለው የአገልግሎት ክፍያ ማግኘት ይችላል። በዛሬው ዕለት በዋናነት ይህንን ትምህርት ለማዘጋጀት የተነሳሳው ምክንያት ምንድን ነው? ብዙ ጊዜ ሰራተኞች የስራ ውላቸውን ሲያቋርጡ 5 ዓመት ካልሞላቸው ሰቨራንስ ወይም የአገልግሎት ክፍያ እንደማያገኙ ለማስመዝገብ ነው ለማስገንዘብ ነው። ብዙ ጊዜ ሰዎች በተለምዶም 5 ዓመት ይሙላኝ ብዬ ነው ሰቨራንሴን ላገኝ ብዬ ነው ብለው ሲናገሩ እንሰማለን። ይሄ አዋቂነት ነው። አንዳንድ ሰዎች ግን በማንኛውም ሰዓት የስራ ውሉን ሲያቋርጡ ሰራተኛው ማለት ነው ሰቨራንስ የሚያገኝ ይመስለዋል። ግን ይሄ የተሳሳተ አመለካከት ነው። የአገልግሎት ክፍያ ለማግኘት ወይም ደግሞ ሰቨራንስ ፔ ለማግኘት አንዳንድ ጊዜ በተለምዶም ስራ መፈለጊያ ተብሎም ይወራል። ይህንንም ለማግኘት ቢያንስ ሰራተኛው 5 ዓመት በዛው ድርጅት ውስጥ ተቀጥሮ መስራት መቻል አለበት። ይሄ ግልጽ ነው። 5 ዓመት በአንድ ድርጅት ውስጥ ተቀጥራችሁ ሳትሰሩ 4 ዓመት ተኩልም ሰርታችሁ ከዛም በታች ሰርታችሁ የስራ ውላችሁን በራሳችሁ ፈቃድ ካቋረጣችሁ የሰቨራንስ ወይም ደግሞ የአገልግሎት ክፍያ መጠየቅ አትችሉም። ስለዚህ የአገልግሎት ክፍያ ለማግኘት ወይም ሰቨራንስ ፔ ለማግኘት ቢያንስ ሰራተኛው በዛ ድርጅት ውስጥ 5 ዓመት መስራት አለበት። እሱ ስራ ውሉን የሚያቋርጥ ከሆነ ማለት ነው። አሰሪው ግን ከሆነ የስራ ውሉን የሚያቋርጠው አሰሪው ከሆነ የሚያሰናብተው ግን 1 ወርም ሰራ 2 ወርም 1 ዓመትም ሶላ 5 ዓመት የአገልግሎት ክፍያ ማግኘት ይችላል። ስለዚህ ይህን ነገር ማስገንዘብ አስፈላጊ ነው። ስለዚህ የአገልግሎት ክፍያ ለማግኘት ሰቨራንስ ክፍያ ለማግኘት በተለይ 2 ዓመት በላይ ሰራችሁ፣ 3 ዓመት 4 ዓመት ሰራችሁ ሰራተኞች በዛው ድርጅት 5 ዓመት ካልሞላ በስተቀር የአገልግሎት ክፍያ ማግኘት ስለማትችሉ ሰቨራንስ ለማግኘት 5 ዓመት መጠበቅ እንዳለባችሁ ወይም 5 ዓመት እስካልሞላችሁ ድረስ ሰቨራንስ ክፍያ ማግኘት እንደማትችሉ እናንተ የስራ ውሉን ካቋረጣችሁ ማለት እንደማትችሉ ለማስገንዘብ ነው ይህን ፕሮግራም ያዘጋጀሁት። አብራችሁ ስለነበራችሁ አመሰግናለሁ። እንግዲህ በስራ ክርክር ላይ ያሉ ሌሎች ጠቃሚ ምክሮችና
ትምህርቶችን ከዚህ በኋላ እናቀርባለን። ስላዳመጣችሁኝ አመሰግናለሁ። አስተያየት ካላችሁ በስር ባለው አድራሻ እንድታቀርቡልኝ ጠይቃለሁ። መልካም ጊዜ። ህግን በተግባር ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የስነ ስርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ሆነው